ይሄን ዜማ አልበም ሰርቶ ለመጨረስ 4 አመት ላይ ፈጀብንና በ4 አመት ውስጥ የተለያየ ግጥምና ዜማ አቀናባሪዎች እና መንጋ ሄደን ነው ዛሬ እግዚኦ ፈቅዶ እዚህ ደርሰናል እና እዚህ አልበም ውስጥ በጣም ወቅናና ያተረፉ ወጣትና አንጋፋ የሙዚቃ ባለሙያዎች ተሳትፈዋል። ወደ ሙዚቃ ቅንብሩ የገባን እንደሆነ አበጋዝ ክብሮወርቅ አለ፣ አቤል ጳውሎስ፣ ሚካኤል አይሉ እና አሃዱ የሚባሉ 4 በቅንብር የተሳተፉ አሉ እና እሱ ዲቴሉን በኋላ እዛ እንትኑ ላይ ይገባበታሉ። ጠቅላላ ዘፈኑ ግን 14 ትራክ ነው ያለው እና ከ14ቱ ትራክ ወይም 13ቱ ሲዲ ላይ ያሉ አንደኛው ኦንላይን ላይ ነው የሚገኘው። ምክንያቱም የተወሰኑ ዘፈኖች ረዘም ረዘም ያሉ ስለነበሩ ሲዲው አልቻለም እና 13 ብቻ ነው ሲዲው ላይ ያለው አንደኛው ኦንላይን ላይ ያለው እና ሙሉ ማስተሪንጉን የሰራው አበጋዝ ክብሮወርቅ ነው። ከዛ ወደ ዜማና ግጥሙ ደግሞ ስንገባ አበበ ብርሃኔ 4 ዜማዎችን፣ ናትናኤል ግርማ አበበ ብርሃኔ 4 ዜማዎችን፣ ይልማ ገብራ 1 ግጥም፣ ናትናኤል ግርማቸው 5 ግጥሞች፣ ቴዎድሮስ ካሳሁን ወይም ቴዲ አፍሮ 2 ዜማ 2 ግጥም፣ አብርሃም ወልዴ 2 ዜማ 4 ግጥም፣ ሱራፌል አበበ 1 ዜማ፣ ታመነ መኮንን 1 ዜማ፣ አቤል ሙጌታ 2 ዜማ፣ አማኔል ይልማ 1 ዜማ፣ እዮብ ድሉ 1 ግጥም፣ እዮቤል ብርሃኑ 1 ግጥም፣ ሀብተ ማርያም መንግስቴ 1 ግጥም፣ ሰለሞን ሳህለ 1 ተጨማሪ ግጥም፣ ናትናኤል ግርማቸው 1 ተጨማሪ ዜማ፣ አየለ ማሞ 1 ግጥም 1 ዜማ የተሳተፉ ሰዎች ሲሆን በእነዚህ ሁላ ስራዎች ውስጥ ደግሞ አብሮን የነበረ በጣም የምናከብረው ጸጋዬ ደቦጭም ይሄ ስራ ተጀምሮ እዚህ እስኪደርስ ድረስ አብሮን የነበረ ነው። ሌላ ዘፈኖቹ በሀገር ውስጥ ሸክላ በሚባል በተግበሪያ የሚገኝ ሲሆን በመላው ዓለም ደግሞ በተለያየ ፕላትፎርም አለ የሚባለው ማለት ነው። ስለዚህ ኦንላይን ላይም ወደ 16 ምናምን የሚሆኑ መተግበሪያዎች ላይ አለ ማለት ነው። እና ይሄን ሁላ ስራ ያው አቅም በፈቀደ መጠን በጣም ከፍተኛ የሆነ የማስታወቂያ የፕሮዳክሽን ኮስት ተመድቦልን ነው 4 አመቱ ሙሉ እንደዚህ። እና በቀጣይም አሁን ከባላገሩ ጋር ባላገሩ ቲቪ ነው ዋና አሳታሚና ከፋፋዩ፣ የሀገር ውስጡን ደግሞ የሚያከፋፍልልን ቪርጎ ይባላል። እና ጠቅላላ ዲጋ ያለው ነገር ይሄን ይመስላል። እንግዲህ በዚህ አልበም ውስጥ ትልቅ ተሳትፎ ያደረጉት ባለሙያዎች ምስጋና አቀርባለሁ። በመጀመሪያ ስራችንን ድካማችንን ቆጥሮ ከእናንተም ጋር እንድንገናኝ እኔም ደግሞ የኢትዮጵያን ሕዝብ ጥያቄ ለመመለስ እንድችል አደረገኝ ልዑል እግዚአብሔር ክብር ምስጋና ይግባው። እግዚአብሔር ያክብርልኝ። ፈጣሪ እንግዲህ ምስጋና ይግባው ላለው ቢቻላችሁ በጭብጨባ እሺ። ከዚህ በመቀጠል እንግዲህ ያው 4 አመት ረጅም ጊዜ ነው። በዚህ 4 አመት ውስጥ በምሰራባቸው ቦታዎች በተለያዩ ቦታዎች ላይ እንግዲህ የኢትዮጵያ ሕዝብ ጥያቄ አልበሙ የተደረሰ የተጠፋ ቢል ነበር እና በዚህ ሰዓት በጣም ደስተኛ ነኝ። እስከዛሬ ድረስ ድጋፋቸው ላልተለየ ለኢትዮጵያ ሕዝብ በሙሉ በውጭም በሀገር ውስጥም ላሉ ኢትዮጵያኖች ምስጋናዬ በያሉበት ይድረስልኝ፣ እግዚአብሔር ያክብርልኝ እላለሁ። እንግዲህ በመቀጠል እኔ ያለኝን ሙያ እግዚአብሔር የሰጠኝን ጸጋ ወደ ሕዝብ እንዳደርስ ባላገሩ ምክንያት ስለሆነ ባላገሩን ማመስገን ፈልጋለሁ። ከዛ በመቀጠል ቅድም እንደተባለው ኢምር አድቨርታይዚንግ ከባላገሩ ጀምሮ የማስታወቂያ ስራውን እንዲሁም በዚህ በአልበሙ ላይ ደግሞ ከፍተኛ የሆነ የማስታወቂያ ድርሻ ስፖንሰር በማድረግ ድጋፍ በማድረግ ትብብር ላደረገልኝ ምስጋናዬን አቀርባለሁ ለኢምር አድቨርታይዚንግ። በመቀጠል በዚህ አልበም ውስጥ ከፍተኛውን ድርሻ ይወስዳል ብዬ የማስበው አበበ ብርሃኔ ገና ከውድድሩ ካለቀ በኋላ ዜማዎችን መሰብሰብ ስንጀምር ያገኘው ትልቅ ባለሙያ ነው። እንግዲህ በዚህ ውስጥ በጣም ብዙ የህይወት ልምዶችን ያገኘውበት ሰው ነው። አበበ ብርሃኔን በጣም ማመስገን ፈልጋለሁ። ከዛ በተጨማሪ ናትናኤል ግርማቸው ያው አጠገቤ አለ፣ ወጣት ገጣሚ ነው።
የትንሽ ትልቅ እንግዲህ ግጥሙን አልበሙ ላይ ታገኛላችሁ። ብዙን ግጥም ጽፏል፣ አምስት ግጥሞችን ጽፏል። ሱም ልክ እንደዚሁ እንደ አፔ ሲጀምር ጀምሮ አብሮኝ የነበረ ወጣት ገጣሚ ነው። ምስጋና ያቀርባለሁ ለሱ። ከዚህ በተጨማሪ እንግዲህ በዚህ አልበሙ በጣም ትልልቅ ባለሙያዎች ናቸው የተሳተፉት። በዘረዘራቸውና ምስጋናን ባቀርብ እኔም በዚህቻችን ጊዜ ውስጥ ብዙ ደስተኛ ላልሆን እችላለሁ። ሌሎች ፕሮግራሞች አዘጋጅተን በደንብ ማመስገን እንፈልጋለን። ይህ አልበም ቀደም ብሎ እንደተገለጸው አራት ዓመት የፈጀ ነው። አራት ዓመት የፈጀው ምናልባት የዚህ አልበም ስራ ነው እንጂ ዳዊትም ሁላችንም በዚህ ሙያ ውስጥ ለረጅም ጊዜ ስንለፋበት ስንተጋይ ኖርንበት ሙያ ነው። በእርግጥ አልበምን በአራት ወርም ማውጣት ይቻላል ሲወጣም እናቃለን። ለምንድን ነው አራት ዓመት የፈጀው የሚለውን ነገር በዚሁ ለመናገር ሞክራለሁ። ብዙ ጊዜ በጣም ከባድ የሚሆነው የሰው ኤክስፔክቴሽን፣ ሰው አንድ ነገር ላይ ሲጠበቅ፣ ሰው ላይ የሆነ ነገር ሲጠበቅበት በተጠበቀው ልክ ወይም ከዛ በላይ ስራ ለመስራት ሁላችሁም በስራችሁ ታውቁታላችሁ፣ በጣም ከባድ ነገር ነው። ስለዚህ ይህንን ምናልባት እስከ መጨረሻዋ ደቂቃ ድረስ የሚሰራ ስራ ነበር። ማስተር እስከሚወጣበት አንድ ቀን እስከሚቀረው ድረስ በአልበሙ ዙሪያ በጣም በርካታ ስራዎች ነበሩ። ሲሰበሰብ የነበረው ዘፈን በጣም በርካታ ምናልባት ቅድም ሲዘረዘር ማን ምን እንደሰራ ሲዘረዘር አይታችኋል። እሱን እኛ ራሱ ቁጥሩን ያወቅነው ከወጣ በኋላ ነው ማለት ከጨረስን በኋላ ነው ማለት ይቻላል። ቅድም ቁጭ ብለን ማን ስንት ሰራ የሚለውን እንኳን አናውቀውም። ስራዎቹን ነው እንጂ በጣም የምናውቃቸው የሰውየው ማንነት አልነበረም እዚህ ቦታ ላይ። ስለዚህ በጣም በርካታ ስራዎች ተሰብስበው በጣም ጥሩ ስራዎች ሁሉ ተመሳሳይነት ስላላቸው ብቻ የቀሩ ስራዎች አሉ። ስለዚህ ከበርካታ ደራሲያን ስራዎች ሲሰበሰቡ ሲመረጡ ግጥም ሲስተካከል የተለያየ ይዘት እንዲኖራቸው ሲደረግ የዜማ ቫራይቲው ሲታይ ሙዚቃ ቅንብር ራሱ አንዱ ዘፈን 3-4 ጊዜ ወይም 3-4 ቦታ ሙዚቃ ይሰራ ነበር። በዚህ ሂደት ነው ስራው ለአራት ዓመት የቆየው። እንደገና ደግሞ ለማውጣትም ያው እንደምታውቁት ሀገራችን ላይ በጣም ብዙ አልበም ለማውጣት የማይመቹ ሁኔታዎች ይፈጠሩ ነበር። ምናልባት እኛ ማጠቃለያ እንደ በጎ እንትን የወሰድነው ምናልባት ለእኛም ጊዜ ሰጥቶናል፣ የተሻለ ስራ እንድንሰራ ጊዜ ሰጥቶናል ብለን ስላለፍን ነው እንጂ ይህ አልበም ቢወጣ ይወጣል እየተባለ ከነበረ ብዙዎቻችሁ ካወቃችሁ ቀደም ብሎ ነበር። ስለዚህ ያልወጣበት ምክንያት በተለያየ ምክንያት ሆኖ ግን በማስተካከያ ስናስተካክል ሲታሽ ሲሰራ መጨረሻ ላይ ደግሞ ይኸው ፍቃዱ ሆኖ ተጠናቋል። ስለዚህ አራት ዓመት የፈጀበት ምክንያት በጣም ጥሩ ስራዎችን ለህዝቡ ለማቅረብ አርቲስቱም ሁሉም በዙሪያ ያለን ሁላችን ሙያተኞች ካለን ጉጉት ካለን ፍላጎት እና የህዝቡም ደግሞ የጥሩ ስራ ጥማት እሱንም ከመረዳት አንጻር ነው። ስለዚህ ምናልባት እንደ ሙያ እስከዛሬ ካለንበት ሙያ ውስጥ ይህ አልበም ለስራውም ለቆይታውም ለሁሉም ምስክር ይሆናል ብለን የምናስበው አልበም ይዘን የቀረብ ነው እሱ ነው። ሌላው ደግሞ እንደ ባላገሩ የባላገሩ አይደል ውድድር ሁላችሁ እንደምታስቡት ቃል ከተገባው ነገር አንዱ ከአንደኛ ከወጣው ድምፃዊ ጋር ሙሉ አልበም ስራ እንዲያቀርብ ማድረግ ነበር፣ ማገዝ ነበር። ሁለተኛ የባላገሩ ቁጥር አራትንም ከመጀመሪያው ከማስታወቂያው ካያችሁት የባላገሩ ቁጥር አራትንም እዛ ውስጥ ያካተተ አልበም መስራት ነበር። ቃል ከማክበርም አንጻር ለህብረተሰቡም ደግሞ ጥሩ ስራ ለማቅረብ ከመፈለግ አንጻር እዚህ አልበም ውስጥ ባላገሩ ቁጥር አራትም ተካቶበታል። እሱንም የያዘ ስራዎች ናቸው ያሉት ባላገሩ እስከ መጨረሻው ድረስ። ምክንያቱም ዳዊት የባላገሩ አይደል አንደኛ መሆኑ ብቻም ሳይሆን ካለው ባህሪና ካለው የስራ ትጋት አንጻር እውነት ለመናገር ለማንኛውም አሳታሚም ሆነ ለማንኛውም በዚህ በኢንዱስትሪ ውስጥ ለሚሰራ እንደ ዳዊት አይነት አርቲስት ማግኘት
በጣም ከባድ ነው። ከብዙ ሰዎች ጋር ሰርተናል። በባህሪም በሰራም ትጋት በችሎታም በተሰጦ እንዲህ አይነት ለኛ ትውልድ እንዲህ አይነት አርቲስት ማግኘት እድለኛነት ነው ብዬ ነው ማስበው። ስለዚህ ይሄን ሁሉ የያዘን ሰው ጋር ምንም ነገር ትቶ አብሮ መቆምና አብሮ መስራት እንደ ላንድ ለሀገር እንደ አላፊነትን እንደመወጣትም ስለመቆጥሮ ባላገሩ ቲቪ እስከመጨረሻው ድረስ እስከማሳተም ድረስ አልበሙን እስከማሳተም በቦርድ ተወስኖ የሰራንበት ምክንያት ይሄ ነው። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።